ሻሺቱ ዘፈን አውጥታለች እና የሻሺቱን ዘፈን ነው ዛሬ የምንየው። ያው ሻሺቱ ያልኩበት ምክንያት እስጢፍ በዛ ላይ እንግዲህ ተሰርታ ነው ቁጥጥሯን ተሰርታ ነው የመጣችልን እና አንድ ነገር ይህን ቪዲዮ ከምስራት በፊት የመጀመሪያ ነገራችሁ ነገር ምንድን ነው? ኖ ኦፌንስ ኦፌንስ ለማድረግ አይደለም የመጡት። ምክንያቱም እናንተ ዶክተር ሳትሆኑ የሆነ ዶክተር እንደዚህ ነው መርፌ የሚወጋው ብላችሁ መናገር አትችሉም። ስለዚህ እኔም የዛሬው እኔና እናንተ ክሊፕ አልሰራም። ስለዚህ እስጢፍ ሰርታለች፣ ግን ሙሉ ለመያዝ ነው ያው በጣም ነው የምናሾፈው ብዬ ገምታሉ በዚህ ቪዲዮ ማለት ነው። ዛሬ ሪያክት ልናደርግ ነው የመጣ ነው በእስጢፎ ምንድን ነበር የሚለው እኔም ብሎ አኩራፊ ያው አክሮፋለች መሰለኝ። እስቲ እሺ እናያለን። እሱን ቪዲዮ ላይ ነው ሪያክት የምናደርገው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሳ። ለዚህ የዩቲዩብ ቻናል ደግሞ ነባር ከነበራችሁ እኔን ደግሞ ሁለተኛ ጊዜ እያያችሁኝ ከሆነ ላይክ በማድረግ የዛሬውን ቪዲዮን ጀምር። መጣችል በመኪና እዚያ ማናት ግን እቺ ልጅ? አለቃትም እንደዛ ጩላት እንዴት ትመጣለች? እስጢፍ እንዴ እንደዛ ነረታት ነው እኮ የሚባለው ይሄ እግዚአብሔር ነው እንዴ? አጩላት እንዴት ደግሞ ናፈቅሽኝ? እንዴት ነው እንትን ይሁን? እሺ ያት ሻሽት እንደናር በጥፊ ያለ ሰው ነው የሚያኮርፈው። እኔም ብሎ አኩራፊ ሲል በጥፊ ብላችሁ እንዴ ነው የምታኮርፉት? እኔም ብሎ አባባይ፣ እኔም ብሎ አባባይ። ለነገሩ ጆም እንትን ነው ምንድነው ሳቂ ኮርፌ ምናምን የሆነ ያስከፋቸው የሆነ ያስኮረፋቸው ሰው አለ። ብቻ ግን እስቲ ይሁን እንቀጥላለን። ሻሺቱ ዛሬ ስራዋና ድርጊቷ እናንተ ነው አልተመሳሰለም። ያው ክሊፑ በጣም አሪፍ ነው እናያለን። እንትኑ ግን ደስ ይላል። የሆነ ይሄ ባህላዊ ለማድረግ የሞከሩበት ባክግራውንዱ ምናምን የሆነ ግሪን ኤሪያ ነገር ነው፣ የሆነ ወደ ክፍለ ሀገር ነገር ይመስላል። እና እሱ ፓርት ደስ ይላል። ያ ይሄ ቦታው ደስ ይላል። በጣም የተመቸኝ ነገር ልንገራችሁ ከዚህ ውስጥ ማለት ነው፣ ይህ ዱባይ ምናምን እንትን ከሚሉ ያለው ፓርት እዛ ከሚሰሩ ምናምን እንደነዚህ አይነት ነገሮች የሆኑ ናቹራል ነገሮች ያምራሉ። ስለዚህ የሆነ ከስተማችን ምናምን ጸደይ ነው ኢንተን የሆነ ባክግራውንድ ምናምን ቦታው ፒስ ነው በጣም አሪፍ ነው ብዬ ገምታ እንደዚህ አይነት እንትኖች ጉርጃ እስጢፍ ጉርጃ የምር ግን እስጢፎ ሳይሆን ሻሺቱ ብላት ደስ ይለኛል እዚህ ቪዲዮ ላይ። ኧረ ቀረፃ ምን ሽ ነው ግን ቆራርጦ እንዳይቆርጥ እንደ እጅሽ እንኳን እንዳይቆርጥ ሰው ጋር እኔ አስጠላኝ ጨዋታ ወየው
ይችላል እቺ ፓርት ነበረች እንትን ላይ ትሬንድ ሆነች ቲክቶክ ላይ በጣም ትሬንድ ነበረች ይችላል የቦታው ወደ ጸድ ያለው ሎኬሽናቸው በጣም ትንሽ ነው ወርሶ ኦ ኦ እሷን ብሎክራፊ ነበር ወይ ነበር ዋው ዋው ደናል ስቲፎን ግሪ አይተንልሃል አሪፍ ነው ቪዲዮ ክሊፕ ነው አይ ጻዴ ነው ወለት ወለት ለማናገር ጻዴ ቪዲዮ ነው ምንም ክሊፑ ላይ በጣም ጻዴ ነው ወለት ምንም ለነላ አንችልም ክሊፑ ያስጠላል ካላችሁ እንጃ አልከባኝ ያው ዘፈኑ አላቀ ደስ ይላል ለማንኛውም የዛሬው ቪዲዮ እንዴት ይመስል ነበር በሌላ ቪዲዮ እንገናኛለን በዚህ ዩቲዩብ ቻናል እንዴት ኦንላይን ላይ ገንዘብ መስራት እንዳለባችሁ እንዲሁም የግቢ ቪሎጎችን እንሰራበትና አንዳንዴም እንደዚህ ደግሞ ጠያሉ ክሊፖች ሲኖሩ ሪአክት የምናደርግበት ይሆናል ለዚህ ዩቲዩብ ቻናል አዲስ ከሆናችሁና እስከዚህ ድረስ ከመጨረሻው ካያችሁኝ ሰብስክራይብ ማድረጋችሁ እንዳይረሳ ላይክ ማድረጉት ብዙ ሰው ጋር እንዲደርስ ማለት ነው ለምታሳዩኝ ሰፖርት አመሰግናለሁ ሐሳብ ስትጫችሁን ኮሜንት ላይ ጻፉልኝ ባይ